ስለ ኢትዮጵያ አፍን ሞልቶ እንደፈረ ማውራት በራሱ ያ ብቻ እንድትገለል የሚያደርግህ ወቅት ነበር ያ ዘመን ቢያስባለኝና እኛን ተቃወመ መንግስትን ተቸ እናም በሚል ከተታ ከዘፈኖች ውስጥ ተለጠለው እግድን ይወጣባቸው ይደብዳቤ ለሁሉም ስቴሽኖች ስራዙ ከማለፉ በፊት የነበረ ሐሳብ ነው አሁን ላይክ እንዲህ ሊያሳየኝ ቀናንቺን ጥሎ ስንቱን አለፍ ነው ወይ 4 ኪሎ እንደሚለው ቀን ያሳየኛል አንቺን ጥሎ ነበር ብለን ይጻፍ ነው የመጀመሪያ ግን እንደመነሻው እሳቸውም ከመጡ በኋላ የ4 ኪሎ ላይ ለመጥቀስ ሞክር ያለው እሳቸውንም ስም አልብጨሽ 30 ያተረፍሽው ዲናር ባቢጦን ያጅና ነፍስሽ ፍቅሬ ይማርብ እቀኔ ለማስቀመጥ ሞክር ያለው ዘን ጋር አልብጨሽ 30 ያተረፍሽው ዲናር ባቢጦን ያጅና ነፍስሽ ፍቅሬ ይማር የፓርላማው ሰዓት ዋይዞርም ደቂቃው አንሲ ቁጥር ከሶኒ ጊዜውን ዳኛ እንግዲህ ከመነሻው ከጠየቀኝ ጥያቄ ከውቅናው ጋር በተያያዘ ካልከኝ ነገር ስንነሳ የኢትዮጵያ ህዝብ በአራት ኪሎ ብቻ አይደለም የተቀበለኝ የመጀመሪያ አልበሜን ዘበናይ ቢጂ ስመጣ ያለ ቪዲዮ ሲንግል መጀመሪያ ሳልሰራ ዝም ብዬ ነው አልበም ይዤ የመጣሁትና ከዛ ጊዜ ጀምሮ ልክ ከዚህ በፊት አልበም ሰርቶ እንደነበረ ድምጻዊ እንደሚታወቅ ድምጻዊ እኔ የተቀበለኝ በመጀመሪያ አልበሜና በዚህም በተለያየ ቦታ ላይ ተናግሬ ያለው ምስጋናዬን ማቅረብ ያለው ያለኝን ለህዝቡ ያለኝን ክብር ገልጫለሁ ይቅርታ እና እዛኛው አልበም ላይ ያው የራሱ ብዙ ነገሮች ነበሩት ከብዙ ነገር ጋር የተያዘ ከፖለቲካ ጋር ከማምከና እነሱ ተደራሽነቱን ያልበሙን የመታፈን ሁኔታዎች ነበሩ ሚዲያ ላይ እንደልብ ያለ መለቀቅ እንደዛም ሆኖ ግን በደንብ ህዝቡ አክሴፕት አድርጎኛል ልክ እዚህኛው ላይ ስመጣ 4 ኪሎ ላይ ከነ ቪዲዮም ላይ ሰራሁት የመጀመሪያ አልበም ላይ ቪዲዮ አሰራሁኝ እና ሁኔታዎቹም የሰራውም እንግዲህ ለፍተንበታል በጣም እግዚአብሔር ይመስገን በተሳካ ሁኔታ ከልጅ እስካዋቂ ድረስ ስራው በደንብ ገብቷል ቀጣዩን ነገር የበለጠ ደግሞ እንድናስብና ወግዜም አልበም ይወጣ ግዜም ያልኩት ነገር ነበር እየተቀበለኝ ህዝብ በስራዬ መካስ ነው የምፈልገውና አሁንም ይሄን ነው ማድረግ የምፈልገው ሁሌም የተሻሉ ስራዎችን ከኔ ህዝቡ እንዲያገኝ ይፈልጋሉ ይሄ ደግሞ አሁንም ቃሌ ነው እንግዲህ ቀጣይ ባሉት አዲስ ምናምን እወጣለሁ ያሉ እንግዲህ እሄዳለሁ አሁን በ4 ኪሎ ግን እንዳልከው በጣም ብዙ ነገር ይዞ ሊመጣል አራት ኪሎን እንግዲህ እንዴት ተገዛታለህ ካልከኝ አራት ኪሎ ኢትዮጵያ ነች ሌላ ምንም እንትን የለውም መልሱ ማለት ነው ምክንያቱም ከሰፈር ያለፈ ሐሳብ ነው አራት ኪሎ በራሱ በጣም ብዙ ታሪኮች የተካሄዱበት ቦታ ነው በኢትዮጵያ ፖለቲካ ውስጥ ስለላይ ያ ማለት በመንግስታቶች በተቀያየሩ ቁጥር እንዴት ነው እንግዲህ በፊት መናገሻ ከተማ ተብለው በፊት በነበሩት ነገስታቶች የተወሰኑ ቦታዎች ነበሩ ከዛ በኋላ ግን ኢትዮጵያ እንደ አንድነት ተመስርታ የራሷ ማከራይ መንግስት ኖሯት ከዛ መናገሻ ከተማ ኖሯት ደግሞ ስትመሰረት ኢትዮጵያ ማነች አዲስ አበባ ነች ያን ይጀምረችው ያ ደግሞ ከአራት ኪሎ ይጀምራል ማለት ስለዚህ አራት ኪሎ እንግዲህ የኢትዮጵያ ህዝብ በመሳቁም ይሁን በማክሮፎን በተለያየ መንገድ ማሳለፈው የህይወት ውጣ ውረድ ውስጥ ብዙ ነገሮች ሲካሄዱባት የነበረው ቦታ 4 ኪሎ ነች። ስለዚህ ከዛ አንፃር እኔ እንግዲህ በመጀመሪያ አልበሜን ጀምሮ እንደሚታወቀው ኢትዮጵያን በተመለከተ በእኔ አቅም ሊሆን ወይም ደግሞ ላደርግ በምችለው መንገድ አስተዋጽኦ ማድረግ አለብኝ በሚለው አስተሳሰብ ውስጥ ሆኜ ነው ያንን አልበም የሰራሁት ከዛም በኋላም የቀጠልኩትና እንግዲህ በፊት በነበረው ስርዓት ብዙ ነገሮች አይተናል አልፈዋል በእኛ ላይ ስለዚህ ከዛ አንፃር አሁን ላይ ሆኖ የተጻፈ ሐሳብ ቢሆንም 4 ኪሎ ግን ስራዙ ከማለፉ በፊት የነበረ ሐሳብ ነው አሁን ላይክ
እንዲ ሊያሳየኝ ቀናንቺን ጥሎ ስንቱን አለፍ ነው ወይ 4 ኪሎ እንደሚለው ቀን ያሳየኛል አንቺን ጥሎ ነበር ብለን ይጻፍ ነው የመጀመሪያው ላይ ያ ማለት የኢትዮጵያ ፖለቲካ እንደዚህ ከመቀየሩ በፊት ሁለት አመት እንደዚህ ማለት ነው የጀመርነው የነበረው አንድ አመት ከምናል እዚህ ውስጥ አመት ከዛ ግን ወዲያው ሺፍት አረገ የኢትዮጵያ ፖለቲካና ማረፊያ ቤት ጋር እንደሚሆን እስቲ እንደው ብለን ተጠቀቀነው ነው ከዛ በኋላ እንደገና በዚህኛው መንፈስ ይጻፍ ነው ማለት ነው 4 ኪሎ ስለሰፈረ ሳይሆን የኢትዮጵያን ሁኔታ ስፔሻሊ ከ27 አመት እስከ 27 አመት ያለውን ያለፈነውን ነገር እየተረከ ነው የሚሄዱ ማለት ነውና ባትበደያ ትናንት ሲል እንግዲህ እንደ ጥሯማሴን ሰሚኮሽ ነበር እንደ ጥሯማሴን ሲል ባትበደያ ትናንት አንዲ ዳናፍሰን ሰሚኮሽ ነበር እንደ ጥሯማሴን እንደምን አቆይ ኤርትራ ውስጥ ሐማሲን የሚባሉ ፔሮች አሉ እና ያኔ በባንዳነት ኢትዮጵያን ሲወጉ የነበሩ ኢትዮጵያኖች ነበሩ ከጣሊያን ጎን ሆኖ ማለት ነው። በዛ ጊዜ ግን ታማኝነታቸውን ያሳዩ ህዝቦች ነበሩ እነዚህ ህዝቦች እና እንግዲህ ጃኖሚ ወይ ማይነስላሴ ናቸው እነዚህ ስመጥሩ ሐማሲን የሚባሉ ስመጥሩ ናቸውና ብለው ያንን ይጨምሩላቸውና እንደነሱ ስም ይቆይሽ ነበር መልካም ነገር ቢማርሽ ነው ያለ ነውና ከዚህ ያለ ስራአቷን ነው የሚናገረው ማለት ነው እንጂ የሆነች ሴት ምናምን አይደለም ያው በሴት ካራክተር ይሁን እንጂ ሀገርም ያው ሴት ነች ሌላውም ነገር ይመጣ ሲለው በዛ ነው የሚመስለውና ያንን ነው እየተረከ የሚለው ማለት ነው ያለፈውን የህይወታችንን ያንዳንዱ ማንነታችንን ያለበትን ነገር ለማሳየት ነው የጣረው ነው በዛ ሰዓት አሁን እንግዲህ ስላቦነ ጴጥሮስ ስናነሳ የልጅነቴ ሐሳብ ናቸው ወይም ደግሞ ውስጤ የነበሩ አባት ናቸው አቡነ ጴጥሮስ ያ ማለት ገና ኤሌመንተሪ ተማሪ ያለው ኤሌመንተሪ ምስለ አሁን ገና የአምስት አመት እንደዚህ ነው ቦን ይመስለኛል በዛ ጊዜ ውስጥ ሬዲዮ ላይ የሆነ እንትን ሰማለሁ ስለሳቸው እና እንዴት እንደተገደሉ እንዴት እንትን እንዳለ ህይወታቸው እንዳለፈ እያደረገ እና ብቻ ጋዜጠኛው በጣም በሚገርም ሁኔታ ነው ሲያወራ የነበረው እና በጣም ተለከቼ ይዛን ያለቀስኩ ማለት ነው በዛን ተኔና ኢቭን የተገደሉበትን ቦታ እስል ነበር ባይመሬ ማለት ነው እና እዛ ላይ ተጀመረ ግን በዛ ሰዓት ላይ የምትሆነውን ነገር አታውቅም ወደፊት እንደዚህ ሆኜ እንዲሆን አለው ላትል ትችላለህ ግን ውስጤ እዛ ጋር ነው የተጀመረው ማለት ነው እና ያለ ያለ ሄዶ ልክ ሃይ ስኩል ላይ እንዲህ መሆን አለብኝ ብለህ የምትለው ታይም ሲደርስ ያኔ ነው ከመሰራቸው ስራዎች አንዱ የእሳቸው እንደሆነ ውስጤ እንትን ያለው ማለት ነው ምክንያቱም ልጅነቴ ላይ ማስባቸው አባት ስለነበሩ ከዛ ወዲህ ደግሞ እንግዲህ ስንመጣ ያለው ነገር ለእሳቸው ያልተዘፈነ ማንም አይዘፈንም ምክንያቱም ለእምነታቸው የእምነት ሰው ሆነው ለእምነታቸው ያልሞቱ ለሀገራቸው የሞቱ የትኛው እምነት ተከታይ ቢሆን ሊያከብራቸው ሊዘክራቸው ከፍል ያረጋቸው የሚገቡ አባት ናቸው ቢያምራሉ ይበዚህ ያቱ እምነታቸውን ብለው አይደለም የሞቱት ኢትዮጵያን ብለው ነው የሞቱት እና እምነትና ሀገር ወይም ሃይማኖትና ሀገር ተነጣጥሎ የማይታዩ መሆናቸውን በሞታቸው ያረጋግጡልን አባት ናቸው በኢትዮጵያ ፍቅር መሰረት ታትመው ያለፉ አባት ናቸው ይያምራሉ ክብር ይስማኛል የሳቸው ስራን እንደጠብቆ እዚህ ድረስ ይህን ስራ በመስራት አዎ እንግዲህ እኔ ባወጣሁበት ጊዜ ኢትዮጵያዊነት በራሱ ጥያቄ ውስጥ የገባበት ጊዜ ነው ስለ ኢትዮጵያ አፍን ሞልቶ እንደፍረ ማውራት በራሱ ያ ብቻ እንድትገለል የሚያደርግህ ወቅት ነበር ያ ዘመን ቢያስባለሁኝና እንዲህ ብሎ የሚያስብን ስርዓት ደግሞ አይ ፊት አይደለንም ወደ ኋላ ነን ብለስት መጣ ቀጥታ ነው የምትላተመው እኔ ከዚህ በፊት ስራዎች አልነበረኝም ያውጣው ስራ አልነበረም በሲንግልም ማለት ነውና ቀጥታ ያንን ስራ ነው ይዤ መጣሁት እንግዲህ ግማሹ ፖለቲካ ዘፋኝ ነው ዳን ግማሹ እንደዚህ ነው ይላል ለኔ ሀገርን መውደድ ህዝቡ ያለበትን ሁኔታ
ማሳወቅ አመላካችነት እንጂ ለዛ ነገር ተወቃሽነትና ተጠያቂነት ይኖራል ብዬ እንደሰለጠነ ሰው ይሄ መኖር አለበት ብዬ አላምንም። በግሌ የትም ዓለም ላይ እንዲያለ ይኖራልን ብዬ አላስብም። እንዲያውም ጥበብ ለህዝቡ በጣም ቅርብ ነውና ሁሉንም እንትን የማገናኘት መንገድ አለው ማለት ከመንግስትም ጋር ይሁን ህዝብን ከህዝብ ጋር ይሁን ለጥሩ ነገር ከተጠቀምከበት ጥበብ በጣም ሰፊ አስተምሮት አለው ብዬ አምናለሁኝና ጥሩ ተደራሽነትና ተቋሚነትም ለመንግስትም ቢሆን ያሳያል ብዬ አምናለሁ። ጥበብና ከዛ አንፃር በዛ መንገድ ቢያዩትና ቢቀበሉ ጥሩ ነበር። ያ ግን አይደለም የሆነው። እንግዲህ በጊዜው በነበረው ሁኔታ እኛን ተቃወመ መንግስትን ተቸ እናም በሚል ቀጥታ ከዘፈኖች ውስጥ ተነጠለው እግድን ይወጣባቸው ይደብዳቤ ለሁሉም ስቴሽኖች። እንግዲህ ከተወሰኑ ስቴሽኖች ይሄን ብዬ አጠራም ግን በገባባቸው እንትን ነው ወደ ኋላ ነዝም አልልም ጴጥሮስን ጨምሮ እንዲያውም ጴጥሮስ በጉልበት ትንሽ የተከፈተ ይመስለኛል። ወደ ኋላም አንዳንድ ስቴሽኖች ላይ እንደዚህ በጉልበት የከፈቱት ይመስለኛል። ከዛ ውጪ አባይ ማንደው ብዙ ነገር ነው ያለውና ከዛ አንፃር ወዲያውኑ እነዛ ነገሮች ቆሙ ማለት ነው። የነበረው እንትን ካልበሚ እንደወጣ ብዙ ነገር ነበር ሲባል የነበረው ከዚህ ጀመረ ማለት ነው። ፋይናሊ ደግሞ እንግዲህ እንደሚታወቀው አዲስ አመት ላይ የመንግስት ባለስልጣናት በነበሩበት አርመኒ ሆቴል በተደረገው ዝግጅት ላይ እንዳንድ ኢትዮጵያዊ የያንዳንዱ ምክንያቱም እኔ የጻፍኩትም የምኖረውም ከህዝብ እስከወጣው ድረስ ከህዝቤ ጋር ነው መከረውና በኦሮሚያ ክልል ይደረግ የነበረውን ነገር በመቃወም ከህዝቤ ጎን ለመቆም ሞክሬያለሁኝ። ያንን በማድረጌም ያው ብዙ ነገሮችን አስተናግጃለሁኝ። ኮንሰርት ካለመጠራት ዳርኳውን ሚዲያውም ላይ አልበሙ ደረጃ ተጽኖዎቹ ግልጽ ፍጥጥ ብለው ወጡ ማለት ነውና ግን የሆነ ሁሉ አሁን ዛሬ ያየ ነው እንዲሆን ነው። እንዲያውም በእኛ ዘመን ሁሉ ይሆናል ብለን ማታሰበው ነገር ነው የተቀየረው። ስለዚህ የዛ ነገር ሂደት አካል በመሆኔ ለዚህ ለኢትዮጵያ ያለው ነገር ኩራት ይሰማኛል። ያደረሰውንብኝም ነገር ፈቅጆና ወድጆ ስለሆነ ያደረኩት ደስተኛውን የሚስለውን ያደረኩት ገንዘብንም ብዬ ስለሆነ ያደረኩት ለህሊና ይኖር ያለውና ደስ ይለኛል። ያንን በማድረጌ ህሊናዬን የሚወድበት ነገር የለም። ያጣሁት ነገር ቢኖር ኢኮኖሚካሊ በሌላ ነገር ልትጎዳ ትችላለ፣ ግን ህሊና ግን ሁልጊዜ ሙሉነት ይኖረዋልና በዚህ መንገድ ያለፈው እንግዲህ ዘመን ያለ ይመስላል። አክቲቪስት ነኝ ብለህ ታስባለህ? ታስባለህ። ምክንያቱም እሱ ሌላ እዚህ ራሱን የቻሉ ሰዎች አሉ ብዬ አምናለሁ። ለዚህ የተሰጠው ሁሉም እንደተሰጠው ነው የሚሆነው። እግዚአብሔር አምላክ እንደማምነው እምነት ማለት ነው እንግዲህ እዚህ ይቅርታ እና እኔ እንዳደረኩበትና እንደማምነው እምነት ሁልጊዜ አንድ ሰው ሚና አለ። እስራኤላውያኖች ከፍልስጤም ጋር በሚዋጉበት ጊዜ ሁሉም አልነበረም ተዋጊ። የሌዊ ልጆች አሉ። የሌዊ ልጆች ድርሻ አለ። ምንድነው ከቤተ ክርስቲያን ጋር የተያዘ ከስርዓቱ ጋር የተያዘ የሚያደርጉ የራሱ ከዲያቆን ከምን ጀመረ ራሱ ለዚህ ተብሎ የተሰጡ ሰዎች አሉ። እነሱን ለይቷል። የቢንያም ልጆች ያለ የሚከፋፈላቸዋል። እነሱ ተዋጊ ያለ ማለት ነው። እነሱ ስራቸው መዋጋት ብቻ ነው። ሌሎቹ ደግሞ አሉ ለሚዋጉት ምን ማድረግ ነው? መሳሪያ መስራት ነው። የሚዋቁበት መሳሪያ መስራት ነው። ስለዚህ ሁሉም የራሱ ድርሻ አለው ማለት ነው። መሳሪያም ይሰራው በታዋቀው እንደ ለውጊያ እንደ ተፈጠረው አይነሰው ያን ውጤታማ ላይሆን ይችላል። ስለዚህ ማንም ሰው የራሱ የሆነ የሚሰጥበት ቦታ አለ ብዬ አምናለሁኝና እኔም ሚናዬን አቃለሁኝ። ግን ደግሞ እንደ ሀገር ስትመጣ ሀገር ላይ ያገባኝም ብለ የምትለው ነገር አለ ብያለሁ። ከመጀመሪያው ጀምሮ የተነሳውበት መንገድ ያ ኢትዮጵያ እስከ ኮንግረስ መጀመሪያ መሰራለት ህዝብ ማን ነው የሚኖረው ሁኔታ እያንዳንዱ ፍቅር ለምሳሌ ስለ ፍቅር ለዘፈን ትችላለህ፣ ግን ፍቅር የሁሉ ነገር መሰረት ሳለ
የፍቅር ግን ልዩነት አለው መሰረት አለው ማለት ልዩነት አለው ስለ ጾታ ይፍቅራል የቤተሰብ ፍቅራል የእናት የሀገር ፍቅራል ስለዚህ በዛው ሁኔታ ላይ የቸገረን ፍቅር የትኛው ፍቅር የጎደለን ፍቅሬቱ ነው ብለስትል ነው ከዛ በኋላ እንደ ጠበ እዚህ ጋር በሰራ ብለ ስለዚህ እኛ ደግሞ እንደ ሀገር የጎደለን ፍቅር ነበር ከህብረት አንፃር የጎደለን ፍቅር ነበር እና ከዛ አንፃር መስተካከል አለበት ብዬ ያመንኩበት ነገር ይሄ ነው ብዬ ሀገሪን በማስቀደም ያን ነገር አድርጌያለሁና ዛሬም ማደርገው ያንን ነው ያየሁትን የታዘብኩትን ነገር ነው ላስተላልፍ እንፈልገውና እንደ አክቲቪስት ሳይሆን እንደ አንድ ኢትዮጵያዊ ያገባኛል ሀገሪ የኔ ናት እንደሚል አስተሳሰብ ነው ነገሮችን ማካሄደው እንዳልከው የተለያዩ ቦታዎች ላይ የፖለቲካ ዘፋኝ ነው እንደዚህ አክቲቪስት ነው የሚባሉ ነገሮች አሉና ሁሉ ጊዜ አንድ ሰው በፓርቲ ተደራጅቶ ወይም ደግሞ የፓርቲ ስም ወጥቶለት በፓርላማ ተቀምጦ አንድ የሆነ ስም ወጥቶለት የሚንቀሳቀስ ድርጅት አይነት ብቻ አይደለም ፖለቲካ ቢሆን ነው ያንዳንዱ የምንኖረው ኑሮ ያንዳንዱ ሰው ጋር ፖለቲካ አለ ይያምናለሁ እንደ ፖለቲካ ስም ከተሰጠው ማለት ከዛ ውጪ ግን እንደ ሀገር ደግሞ ያገባኛል የሚላሰሰው ካለ የተቆርቋሪነት ስሜት ነው ሊኖር የሚችለው እና አገሪን ከመውደድና ከመቆርቆር የተነሳ ነው ሁሉንም ነገር ማድረግ እንግዲህ ይሄ በራሱ ብዙ ነገሮችን የሚያመጣ ነው ለውጣለም ስትል ተጨባጭ ነገር ማቅረብ አለብን ለውጤለም ስትልም ደግሞ ተጨባጭ የሆነ ምክንያት ማቅረብ አለብንና ከዚህ አንፃር ይህንን አስተያየቴን ማንም ሰው በተለየ መንገድ እንዳይወስድ አልፈልግም የራሴን አመለካከት ነው ማስቀምጠው እንግዲህ ሂደት ላይ ነን እንዴ ብዬ ነው ማስበው እኔ ለውጥ ለመባል ገና ያው ብዙ ነገር ያስፈልገናልና ለውጥ ያደረገው አካልም ይሄንን ያምናል ብዬ አላምንም ማለት ከመናገር ወይም ደግሞ ከሌሎች ነገሮች አንፃር የመናገር መብት ነው ከመናገር ስለ ከነዚህ አንፃር በፊት ሲሆኑ ከነበሩት ነገር አንፃራዊ ነገር ወይም ለውጥ አለ ብዬ አምናለሁ በዚህ መንገድ ግን ሁሉም ጥያቄዎች ደግሞ ተመለሰዋል ብዬም ደግሞ አላምንም ያው እነሱ ደግሞ ሂደት ሊጠይቁ ይችላሉ በዚህ መንገድ እንደ ህዝብ አንድ ላይ ምን ቆምበት እንደ መንግስትም ደግሞ አሁን ህዝቡን ማዳመጥና የእውነት ስሜት ባለው መንገድ ያለፈውን ነገር ላለመድገን መንግስት በደንብ ከህዝቡ ጋር አታችመንት ሊኖር ይገባል ብዬ አምናለሁ አሁን መላላቶች እንዳይኖሩ አሁን ላይ ከዚህ በፊት አይተነው በማናቀው መንገድ ብዙ ነገሮች ተፈጥሯል በመከፋፈል ደረጃ እነዚህን ያመጣቸው ነገሮች በራሱ ምንድነው ከለውጡ ጋር ተያይዞ የመጣ ነገር ነው እነዚህ ነገሮች ይመጡት ስለዚህ አንድ ክፍተት ሊኖር ይችላል ማለት ነው ከነዚህ አንፃር እንደገና ሰክነን የምናስብበት ሁኔታዎች መፈጠር አለባቸው ብዬ አሁንም አምናለሁ ማለት እንደዚህ ለውጥ መጥቷል ብዬም ግር ብዬም የሆነ ነገር ማለት አልፈልግም አልመጣም ብዬም ደግሞ በደምደምም አልፈልግም ግን መስተካከል ያለባቸው ነገሮች እንዳሉ ግን ይስማኛል ስቲል ስለዚህ በአንፃራዊነት ካልነው ግን የምናገር መብቱ ሊሎቹ ነገሮች አሉ ማንም ሰው ሐሳቡን መግለጽ ይችላል ብዬ አምናለሁ ከዛ ውጪ ግን እንዳልከው ደግሞ የምንናፍቀው ወይም ደግሞ እንደ ኢትዮጵያ እንድትሆን የምንፈልገው ነገር ላይ ለመድረስ ግን ብዙ መሰራት አለበት ብዬ አምናለሁ ዳግም የተበታተነው ለመሰብሰብ ማለት ነው ምክንያቱም የመጣንበት መንገድ ትንሽ ማነው ጥሩ ጎን ቢኖረው ትንሽ አሉታዊ ነገር ይዞብን መጥቷል ከዚህ በፊት ኢትዮጵያ በታሪኳ አይታ የማታውቀው ነገር ማለት እየተፈጠረ ነው በየቦታው ጎጥ የመስራት ነገርና ማንነቱን የመለየት ነገር ነው እየተፈጠረ ያለው ስለዚህ ይሄ የፈጠረው ነገር ደግሞ ምንድነው ከለውጡ ጋር ብሎ መንግስትም ራሱ መመርመር አለበት ድጋሚ ህዝቡም ደግሞ ወደ ውስጡ ማየት አለበት በያምናለሁ ሁሉም ጋር አክቲቪስቱም ጋር ፖለቲከኛንም ብሎ የሚያስቡት ጋር ሁሉም ጋር እነዚህ ጥያቄዎች ማየትና መመለስ አለባቸው ያምናሉ ለውጡን ከዚህ አንፃር እንግዲህ ጠቅላይ ሚኒስትሩን በተመለከተ ሲመጡ ጀምሮ የነበረው ኦፊሻሊ ሁሉም ሰው የተስማማበትና ቀደም ያልኩ ነው የለውጡ አንድ አካል ናቸውና
የለማቲምና ይሳቸው እንደዚሁ ብዙ ነገሮችን ለውጥ አምጥቷል ብዬ አስባለሁ። በሁሉም ነገር ማለት በሁሉም ነገር ስለግን እዚህ ጋር መጀመሪያ ላይ ማለት ስንነሳ ጀምሮ ስንፈልገው የነበረው ኢትዮጵያዊነት የሚባለው ስሜት እዛ ጋር ሲናናቅ የነበረው 27 አመት ብዬ ያስቀመጥኳቸው ነገሮች መልሶ ኢትዮጵያዊነት በሚል ስሜት ህዝቡን አንዳርጎ ያው ህዝብ ከሀገር ውስጥም ከሀገር ውጭም ያሉት ኢትዮጵያኖች ትውልደ ኢትዮጵያኖች ሁሉም የተስማሙበትን ነገር ይዘው መተውልናል። ስለዚህ በዚህ ለናመሰግናቸው እኔ በግሌ ላመሰግናቸው እወዳለሁኝ። እንግዲህ ከዛ በኋላ ያው ሁሉም የራሱ የሆነ ጥያቄ ሊኖረው ይችላል። በታሰበው መንገድ ያለመሄድ ሌሎች ሌሎች ነገሮች ሊነሱ ይችላሉ። ግን አትሊስት ደግሞ እንደመነሻ ወደ ምንፈልገው ነገር ለመንደርደር እዚህ ጋር አንድ ነገር ተሰርቶልናል። ስለዚህ አሁንም የማያቸው ነገሮች አሉ ስሜታዊነቶች ከነሱ ከወጣ መንግስትም ከስሜታዊነት ከወጣ ህዝብም ከስሜታዊነት ከወጣ ሁለቱም ጋር እንደዛ አይነት ነገር አለ ብዬ ስለማምን ነው። የምንፈልጋትን ሀገር ለመስራት እናስ እንችላለን ብዬ አስባለሁ። ስለዚህ እኔ እንግዲህ እንደመነሻው እሳቸውም ከመጡ በኋላ የ4 ኪሎ ላይ ለመጥቀስ ሞክሬ ያለው እሳቸውንም ስም አልብጨሽ 30 ያተረፍሽ ዲናር ባቢ ጦሚያጅና ነፍስሽ ፍቅሬን ይማር ብዬ እቀኔ ለማስቀመጥ ሞክሬ ያለው እዛም ጋር አልብጨሽ 30 ያተረፍሽ ዲናር ባቢ ጦሚያጅና ነፍስሽ ፍቅሬን ይማር። እንግዲህ በመጀመሪያ ላይ የነበረን ስሜት ያው ይሄ ነው። ስለዚህ አትሊስት አንድ የሆነ ነገር ለውጥ አይተናል። አንድ ነገር ተራምደናል። ከነበረው ነገር በፊት ከነበረንበት ነገር እንዲሆን ስንናፈቀው ከነበረው ነገር አንጻር የሰሩልን ሰራል። ስለዚህ ቀጣይ ባለው ነገር የምናያቸው እንደዚህ ወጣ ገባ የሚሉት ነገሮችን እንግዲህ እሱን በመነጋገር የምንፈታው ነው የሚሆነው። ሁሉም ማለት በመነጋገር ስለዚህ ሁሉም ህዝብ ለህዝብ ህዝብ ጋር ያለው ነገር ምንድነው? መንግስትም ጋር ያለው ነገር መንግስትም ወደ ህዝብ ወርዶ ህዝብም ወደ መንግስት የመምጣቱ ነገር ኖሮ የምንፈልጋትን ኢትዮጵያ ለመስራት እንሞክራለን ብዬ አስባለሁ። ግን መሰረቱን ጥለውልናል ብዬ ግን አምናለሁ። ጠቅላይ ሚኒስትሩም አቶ አብይ ማለት አቶ ለማሱ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።